በክረምት ወራት የአዋሽ ወንዝ መሙላትን ተከትሎ በአፋር ክልል እንደ ፈንታሌ፣ አሚባራና ሀሩካ የመሳሰሉ ወረዳዎች በተደጋጋሚ በጎርፍ ምክንያት በሰውና በንብረት ላይ ከፍተኛ የሆነ ጉዳት ከሚደርስባቸው አካባቢዎች መካከል ናቸው። በተለይም ደግሞ በ2012-13 የክረምት ወራት በአካባቢው የአዋሽ ወንዝ የውሃ ማፋሰሻዎችን በመጣስ በህብረተሰቡና በንብረት ላይ ጉዳት ካስከተለ በኋላ መንግስት ጎርፉን ለመከላከል የሰጠው ምላሽ ችግሩን በዘላቂነት የሚቀርፍ አይደለም ተብሏል። ወደ ነበረበት ልማት ለመመለስ ከፍተኛ ጥረት ይጠይቃል። ስራዎች እየተሰሩ ነው፣ ግን በቂ አይደሉም። ጎርፍ ሊከሰት ይችላል። ጎርፉ ሲከሰት የሚከሰተው ከዚህ ከአሚባራ ነው፣ ከላይ ጀምሮ ነው የሚያጥለቀልቀው። ዌርሳይት የሚባል አለ፣ በዚህ ወደ ላይ ወደ መልከሰዴ አካባቢ። ከዛ ቦርድሶ ነው ይህን እንዳለ ሰማይ ነበር የሚመስለው በጎርፍ በተከሰተ ሰዓት። እዛ ጋር አሁንም ያላለቁ ስራዎች ስላሉ ከፍተኛ ስጋት አለን። እንደኛ ወረዳም እንደዛው ወንዙ አቅጣጫውን ስቶ የዞሩበት ሁኔታዎች ስላሉ ከፍተኛ ትኩረት መንግስት ቢያደርግበት። ከዚህ ቀደም ወንዙን በመጣስ ወደ እርሻ ማሳ የገባውን ጎርፍ ማስወጣትና የውሃ ማፋሰሻዎችን ማጽዳት አለመቻሉ ደግሞ አሁንም አካባቢው በቀላሉ ለጎርፍ ሰለባ ሊሆን እንደሚችል ነው የተገለጸው። በየወቅቱ የአዋሽ ወንዝ በአፋር ክልል ዞን 3 ላይ የሚያደርሰው የጎርፍ አደጋ ከዚህ አካባቢ ግድቡን ጥሶ በመውጣት በርካታ የአርብቶ አደሩና የአርሶ አደሩን ማሳዎች እንዲሁም ደግሞ ንብረቶችን ያወድማል። በተለይም ባለፈው ዓመት 21 ሺህ ሄክታር መሬትን ሙሉ በሙሉ ያወደመ ሲሆን በርካታ ንብረቶችም ወድመዋል። ይህን ችግር በዘላቂነት ለመቅረፍ ደግሞ መንግስት ማፋሰሻዎችንና ሁለተኛና ሶስተኛ ዲቾችን በማጽዳት የሚደርሰውን ችግር ለመቅረፍ የሄደበት ርቀት አሁንም ችግሩ ሙሉ ለሙሉ መቅረፍ የሚያስችል አይደለም። ችግሩን በዘላቂነት የሚቀርፍ መፍትሄ ባለመሰጠቱ አካባቢው ላይ የተለያዩ የልማት ስራዎችን ማከናወን ስጋት ሆነዋል። ነሐሴ ላይ 2012 ላይ ጎርፍ ጥቃት ደርሶብን ነበር። የአዋሽ ወንዝ ሰብሮ ኦልሞስት 4500 ሄክታር የሚሆነውን ልማታችንን ሙሉ ለሙሉ አጥፍቶብናል። ዘንድሮ የምናለማው ልማት ከዚህ ቀጥሎ ይሄን ሀርቨስት አድርገን ዘንድሮ የምናለማው ልማት ከንቱ ነው የሚሆነው። ዳይኩ ካልተሰራልን፣ ወንዙ ካልተቀየሰልን፣ ድሬኔጆች ካልተከፈቱልን፣ ይሄ የመንግስት ስራ ናቸው። እኛ ከዚህ የዛሬ 5 ዓመት 6 ዓመት አዋሽ ተፋሰስ በጣም ጠንካራ ነበር። የክረምት ወራት እየተቃረቡ በመሆኑ አስቀድሞ መፍትሄ ካልተሰጠ የሚከሰተውን የጎርፍ አደጋ ለመቋቋም አስቸጋሪ ሊሆን ይችላልም ነው የተባለው። አሁን የተጀመሩ ስራዎች ቢኖሩም በተለይ ይህን ስራ በፕሮፌሽናል ደረጃ በጣም የሚያውቁት የአዋሽ ተፋሰስ ልማት ጽህፈት ቤት ነው። ነገር ግን አሁን ያለው በተፋሰስ ልማት ጽህፈት ቤት ላይ ያለው የማሽነሪ እጥረት አለ፣ የገንዘብ እጥረት አለ። እነዚህ ችግሮች አሁን ባለንበት ጊዜ ካልተሰራ አሁኑ አደጋ ነው። የአዋሽ ተፋሰስ ባለስልጣንን ጨምሮ ባለድርሻ አካላት ችግሩ በዘላቂነት እንዲፈታ የበኩላቸውን እንዲወጡም ጥሪ ቀርቧል።